መርሳት እፈልጋለሁ፣ ግን በቃ ችግር ስለሆነ ምናምን ነገር አትረሱ። የሚያሳለፍኩ የሆነ ጠባሳ ጥሎ በሚያልፍ ነገር አለ። እኔ ዛሬ ላይ ለመድረስ እዚህ ቦታ ለመሆን አንደኛው ፈጣሪ ነው። ከፈጣሪ ቀጥሎ ደግሞ እህቴ ነች። እዚህ ጋር ገብቷል አባቴ። ለዚሁ ምንም ሆኖ አይደለም፣ ታሞ ምናምን ቢሆን እኮ ኖርማል ራሱን ያጠፋው ገብቷል። በቃ ለልጅ አልሆንኩም፣ የኔን ስቃይ መስማት አልቻለም። ለዚሁ ሁላ ምክንያቱ እኔ ነኝ። ገብቷል አባቴ ልመልሶ አልቻሉ። በጥይት መተኮስ ጀምሩ። በቀዳደው ወደ 8 ሰው ነው ምናን ተመታ በጥይት። ያው ጥይት ተመታው እዚህ ጋር ምናን ተመታ። ሰላም ሰላም፣ ዩቲዩብ እንዴት ናችሁ? ዛሬም በፓርት 2 ተመልሰን መተናል። ከዚህ በፊት ከኢትዮጵያ እስከ ሊቢያ በሚል ፓርት 1 ቪዲዮ ይዘንላችሁ መተን ነበረ። ዛሬ ደግሞ ከሊቢያ እስከ እንግሊዝ ሀገር ወይም ደግሞ እስከ ዩኬ ምን ይመስላል የሚለውን የወንድማችንን ታሪክ እየሰማን ነው የምንገኘው። ያስተምራችኋል ወይም ደግሞ ትወዱታላችሁ ብለንን ያሰብነውን ታሪክ ይዘንላችሁ መተናል ማለት ነው። ቼክ አድርጉት ፓርት ዋንን። ዛሬ ፓርት ቱ ነው ይዘንላችሁ የመጣ ነው። ወደ ፓርት ቱ እንግባ። እሺ፣ ምን ላይ ነበር ያቆም ነው? ይንድ ያቆም ነው ያው ደላሎቹ ሀበሾች መሆናችሁን ነበር ያቆም ነው። ባጀዌ ይህንንም ነገር አላወቅሽም። እኔ ሊቢያ እስካሁን በቃ በጣም ያስደነገጠኝ ፓርት ውስጥ ነው ታውቃል። ሀበሻ ነው ሀበሻ ላይ እንዲጨክኑ በቃ ሀበሻ ነው ነገርኩሽ እኮ ሀበሻ ነው። ሊቢያ ላይ ስገቢ ላይ ከእነሱም የመጡበት አመጣጥ የሚገርምሽ ነገር ላይክ እንደኛው ነው። በስደተኝነት ይመጡና እዛ ጋር ምናን ነገራቶች ሳይሳኩላቸው ሲቀሩ ምናን ወደ ድልልል ነው ይገባሉ። ገባ እዛ ጋም በቃ ያለውን መንገዱን ስለሚያውቁት ማን መውጣት እንደሚፈልግ ምን መውጣት በየት በኩል መሄድ እንደሚፈልግ ስለሚያውቁ ምናምን ነገር ሞስት እንትን የሚሉት አበሾች ናቸው። አዎ እነሱ ኤክስፒሪየንሱ አላቸው ልምዶ አላቸው። አበሾች ሎንግ ታይም የወሰዱ ሰዎች ናቸው። እዛ ጋር ቆይተዋል። ግማሹ ሲና በረሃ ላይ የሚሰሩ ነበሩ። ኦልሞስት ወደ 2010 አካባቢ በፈረንጆች ሲና በረሃ ምናምን ስደት ነበረ የምታስ ላይክ በሲና በግብፅ ምናምን ነገር አድርገሽ ወደ እስራኤል ምናምን ነገር እንደዛ የሰሩ ሰዎች ናቸው። እዚህ ጋር መጥተው ላይክ የለመዱት ስለሆነ ለእነሱ ኢዚ ነው ይሄ ነገር ገብተዋል ላይክ እና እዛ ጋር ሊቢያኖቹ የእነሱ ተቀጣሪዎች ናቸው። ግን ነገራቶችን መንገዶችን የሚያመቻቹላቸው መንገድ የሚያዘጉላቸው በቃ ከዛው ላይ ያለውን አገራቸውን ያውቁታል በደንብ ሊቢያኖቹ። ሊቢያኖቹም ደግሞ ላይክ እንደዚህ በግዛት ግዛት ያላቸው ሰዎች ናቸው። የአንድ ከተማውን ሙሉ ቤተሰብ ይሆናሉ። ገብቶሻል? በጎሳ ጎሳ ምናምን እንደሚባለው እንደዛ አይነት ነገር ነው ያላቸው። እና እዛ ከተማ ላይ እኛ የነበርንበት ከተማ ላይ ስሙ ሸዋሪፍ ይባላል። ሸዋሪፍ ይባላል፣ ያ መግዛኑ የነበረበት ማለት ነው። እና ሸዋሪፍ ይባላል። ዋናው ደላላ እሱ ነው። የኛ ዋናው ሀበሻው ደላላ እሱ ነው የያዛቸው ሊቢያኖቹን። እና ሙሉ ሊቢያ ውስጥ ታዋቂ ነው የኛ ደላላ። የማያውቀው የለም። የበረሃ ንጉስ ነው የሚባለው። ገብቷል? የበረሃው ንጉስ ሀበሻ ነው። ሀበሻ ነው። የማያውቀው የለም። ስሙ ቢጠራውን እንደዚያ ትክክለኛ ስሙ ስነግርሽ ሲባል የማያውቀው ሰው የለም። የበረሃም የባህርም ንጉስ ነው። በሰዓቱ በጣም ይሰራ ነበረ። ገብቷል? እና በቃ የዛ ታይም ላይ ምናምን ነገር ከሊቢያኖቹ ጋር እሱ ቤስት ነው። እሱ ብቻ አይደለም ግን እዛ ግቢ ውስጥ ያለው ደላላ አሁን የ4500 ህዝብ የእሱ ብቻ ሳይሆን ላይ ካሉ ሁለት ናቸው፣ ሶስት ደላሎች አሉ የእነሱም ሰዎች ተቀላቅለው የሚቀመጡ እና ባህር ሲልኩ አንድ ላይ ነው የሚልኳቸው። አንድ ላይ በቃ የሽርክና ስራ ነው። ግን ሞስት እሱ ነው ዋናው ሚሉ ከሊቢያኖቹም ጋር ከምኖቹም ጋር እሱ ነው ኮንታክት ያለው። እና እሱም ሲመጣ ላይክ እንደኛው ስደተኛ ሆኖ ነው የመጣው። ስልክ አደባባይ ሁላ ነበረ ምናምን። ከዛ በኋላ ነው የራሱም ነገር የጀመረው ምናምን ነገር ሞንከር አረገው። በቃ ላይክ ያው እዛው ላይ ተጫወተ። የኤልቻፖን ታሪክ ያስተውሰኛል። እግዚአብሔር ኤልቻፖ ላይክ በቃ እንደዛ ቤው እና ኃይለኛ ማቢያ ነው በጣም በቃ ይፈራል። ገብቷል? እዛ ከተማ ላይ መስጊድ አሰርቶላቸዋል፣ ብዙ ነገር ያደርግላቸዋል። ገብቷል? ገብቷል? የጭንቅላት ጨዋታ ነው የሚጮቱ እሱ። እነሱ ገንዘብ ነው በቃ፣ ገንዘብ በጣም ነው የሚወዱት ሊቢያኖች። ገንዘባቸውን ካገኙ ምንም አይመለከታቸው፣ እምነት የሚባል ነገር የላቸው። ላይክ እንደነገርኩሽ ነው። እንደዛው ተሽጠን እዛ ግቢ ውስጥ እያለ ምናምን ከ15 ቀን በኋላ ወኪሉ ነው የመጣው። እሱም አይመጣም ብዙ ጊዜ ግቢ ውስጥ አይመጣም። አብዛኛውን ጊዜ ሰውየው ዱባይ ነው፣ በስልክ ነው የሚጨርሰው። ዱባይ ነው የሚኖረው? አዎ በስልክ ነው የሚጨርሰው። This is it's getting crazy more በጣም ዱባይ ነው የሚኖረው። በቃ ላይክ የማፊያ ሰውየው በጣም ማፊያ ነው። ነገርኩሽ፣ ማፊያ ነው፣ በጣም ማፊያ ነው። ገባሽ? በቃ የጭንቅላት ጨዋታ ነው የሚጮተው። በስልክ ብቻ ነው የሚጨርሰው። ወኪል አለው ግቢ ውስጥ። ወኪሉ መጣ፣ ጠራን ምናምን ነገርና እንዳልኩሽ በቃ ዲቴል ኢንፎርሜሽናችንን ወሰደ ምናምን ነገር። ከዛ በኋላ ከስንተኛው ቀን በኋላ ከሶስተኛው ቀን በኋላ ተመልሶ መጣና ላይክ አዲስ የገባችሁት እናንተ 42ቶቻችሁ $6,600 ትከፍላላችሁ ተባለ። $6,600 ሳታ በኢትዮጵያ 220 ሺህ ብር 240 ሺህ ብር ነበረና ላይክ ለኛ በቃ የሆነ እንትን የሆነብን በቃ ክፈሉ ስትባሉስ ብሩን እንዴት ነው ትራንስፈር የምታደርጉት? ወደ ማን ባንክ አካውንት ነው ላኩ የምትባሉት? ይሰጣል ባንክ አካውንት ሁሉም ቦታ ሰኞች አሏቸው፣ ሁሉም ቦታ ሰው አላቸው። በቃ መረባቸው የተዘረጋ ነው እነዚህ ሰዎች። ገብቷል?
ኢትዮጵያ ውስጥ ተቀባያላቸው ግብጽ ብትል ሱዳን ብትል ዱባይ ብትል ኤኒዌር አውሮፓ ላይ ብትል አሜሪካ ብትል የሌላቸው ቦታ የለም። ገብተዋል ተቀባያላቸው። ላይክ እንዴት ነው ብላክ ሀዋላ እንደሚሰሩት ማለት ላይክ እንደ በጣም ትልቅ የተደራጀ በቃ ግሩፕ ግሩፕ ናቸው። ገብተዋል በሱ ስር ናቸው። ማግኘት ያለባቸውን ያገኛሉ። እዛ ጋም ወደዚህ ሰው ሲመጣ መጋቢ የሚባሉ አሉ። ሱዳን ላይ ገና ልክ ስገባ ስታናገር ደላላ ፈልጌ ነው ካልክ እንዲህ ይሉና ይልካሉ። ገብተዋል እዛ ጋም የሆነ ስማቸው ብዙ አይነት ስም ነው ተረዳኛ። በብዙ አይነት ደላላ ስም ነው የሚሰሩት። በብዙ አይነት ስም ስለሆነ የሚሰሩት መጋቢ ይባላሉ። እነሱ አንተን ይሰበስቡና ያቀብላሉ። እነሱ ማግኘት ያለባቸውን ያገኛሉ ማለት ነው። እና ተቀባዮች ብዙ ቦታ አላቸው። እና 6600 ዶላር ስንባል በዛ ሰዓት ወደ 220 ሺህ ብር 40 ሺህ ብር አካባቢ ነው። እና መክፈል በቃ የሆነ አስቦት የመጡት ልጆች ነበሩ። እንደዚህ ነው የምንጠየቀው ብሎ ሬዲ አድርጎ ገንዘባቸውን በቃ የፈጠነ ከፈሉ። መክፈል የሚችሉት አባቴ እነሱ ሲከፍሉ ከእናንተ ውስጥ ከአርባ ምናምን ከአርባ ሁለታችን ውስጥ ከፈል ከፈል አድርገው ከዛችኛዋ ቤት ወደ ውጭ ይወጣሉ። ውጭ ስትወጣ ስድስተኛ ቤት የሚባል አለ። ወይ ካርቶን ቤት ሰርተ ነው የምትኖረው፣ እንደ ልብ ነው ግቢ ውስጥ እንቀሳቀሳለ። እኛ ግን ከዛች ቤት አንወጣም፣ ፀሐይ አታይም። ከስንት አንድ ቀን ቤቱ ሊጸዳ ሲል ምናምን እስር ቤት ነው፣ እስር ቤት ነው። ፀሐይ ልታይ ትወጣለ፣ በሩ ይዘጋል። ደስ ሲላቸው ደስ ሲላቸው ይከፍቱታል። በቃ አትንቀሳቀስም፣ ማውራት አችልም ብዙ ጊዜ ምናምን ነገር። ለምግብ ሳትወጣለ ውጭ ነው የምትበለው፣ ወይ አንዳንዴ ውስጥ ነው የምትበለው። በቃ እንደዛ እንደዛ እየተባለ ጊዜ ያልፋል። ገብተዋል። ጭንቀት ይመጣል፣ ብዙ ነገር አለ። ግን ደስ የሚልህ ሁሉም በቃ እምነቱን አይረሳም። ሙስሊሙም እንደ እምነቱ ክርስቲያኑም እንደ እምነቱ ጸሎት ይደረጋል። የጨነቀለትማ ግድ ነው። ወደ ማን ታያለህ? ከእሱ ውጭ ማን አለ? አባቴ የምታስታውሰው ፈጣሪህንም የዛን ሰዓት ነው። እና እንደዛ ያደርጋሉ። ሁሉም ትጸልያለህ፣ አንተም እነሱም ይሰግዳሉ ምናምን፣ ትጫወታለህ ቤት ውስጥ ምናምን ነገር። በቃ ልብስ ግን አትቀይርም። ልብስ መቀየር የለ፣ ሻወር ትወስዳለህ። ሻወር ወስደህ ራስህን ልብስህን ነው የምንለብሰው ማለት ነው። አንድ ልብስ ነው ያለ፣ ማንም አይሰጠህማ። እዛ ልብስ ካለ ብርቅ ነው፣ በቃ ይሸጣል ለሶማሌዎች። ሶማሌዎች ደግሞ እነሱ ገንዘብ በጣም ያስወርዳሉ። ገብተዋል አላቸው። ሶማሌ የቦታውም ይተጋገዛሉ ምናምን። የሚገርምህ ነገር እና ልብስ ሲኖር ምናምን ለሶማሌዎች ትሸጣለህ። ሽጠህ ምናምን ነገር የምገዛው ስኳር ወይ ዳቦ ምናምን ለየት እንዲልል። ዳቦ እዛ ውስጥ በቃ ኬክ ነው የሚሆንብህ። ዳቦ ኬክ ነው የሚሆንብህ። የአንድ ብር ዳቦ ሁለት ምናምን ትገዛለህ። ይህን የሚያካክል ዳቦ ነው እሱን ምናምን በቃ ደስ እያለ ዳቦ ብርቅ የሆነብን ጊዜ ነበረ። ዳቦ ሰው ሲበላ በቃ ፍጥጥ ብለህ ነበር። ብር የለህማ፣ ምን ልብስህንስ ትሸጣለህ? ምን ኖሮ ትሸጣለህ? ለራስህ የምንለብሰው ልብስ ራሱ የለም። ገባ? ያ ነገሮች አሉ ምናምን ነገር እና በቃ እንደዛ እየከፈሉ ወጡ ምናምን ነገር። እኔ በሰዓቱ በቃ ስልክም ቤተሰቦቼን አላገኘሁም። እና የምከፍለው መጀመሪያ ክፍል የተባልክ ሰዓት ትወጣለህ፣ ትሰለፍና አምስት አምስት ዲናር ይሰጠሃል። ካርድ ማለት ነው። በካርድ ለአምስት አምስት ዲናር ሁለት ደቂቃ ነው የምታወራበት። ሁለት ደቂቃም ከወራ እድለኛ ነህ። ትደውላለህ ቤተሰብ ጋር። በሰዓቱ እኔ የቤተሰቦቼ ስልክ የለኝም ነበር። ሲም ካርድ ይዤ ነበር። ሲም ካርድም ጠፋ እንዳጋጣሚ ሆኖ። እንደ ድንገት በቃ ስደውል ቀጥታ ምናምን ሊመልሱልኝ አልቻሉ። ወደ ኢትዮጵያ ለብራዘሪም ደወልኩ፣ ለማዘሪም፣ ለፋሚሊም ማንም ሊመልስልኝ አልቻለም። እና በዚህ አጋጣሚ በጣም በቃ ሙዳትና ማከብራት በጣም በቃ የእናቴ ልጅ እህት ያለች እሷ በቃ ስለ እኔ በቃ የሆነ ኦልሞስት ወደ አራት ወር ሆነኝ ቤተሰቤን ሳላገኝ ከአጠቃላይ ከወጣው ይል ምናምን። እንዴት እንዳገኘችው ፈጣሪ ወቀው። ስልኩን ደወለች፣ በአጋጣሚ ደወለች። እግዚአብሔርን ነው የምልህ። ከዛ አቤኔዘር ምናምን ስትል ያ የነገርኩ ጎንደሬው የእሱ እህትም እንደዚህ ያው እሷ ውጪ ስለሆነች እና እሷ ነች ደው ሀያት የምትባል ነች እና የኔ እህት ሄለን ነው ስሟ እና ሄለን ነኝ ምናምን ስትል ሀያት ምናምን ነገር ይላታል። እስኪ ምናምን ነገር አቢ ምናምን ስትል ተቀብዬ ሰራ ሲስተር ነች በቃ የሌለ እምባዬ ነው የመጣው። እግዚአብሔርን በጣም ነው ያለቀስኩት። ቤተሰብ እነሱም አለቀሱ። የት ነህ ምናምን በቃ እንዲት ይዣለሁ ምናምን ስላ በጣም ነው የምትወደኝ ወንድም ያይዙ በቃ የላትም እኮ እኔ እከፍልልሃለሁ ኩላሊቴንም ሽጬ ቢሆን እኔ እከፍልልሃለሁ አለች። እግዚአብሔርን ነው የምልህ መቼም አልረሳውም ይህን ነገር ማርያምን። እኔ ኩላሊቴን ሽጬ እከፍልልሃለሁ ብላኝ እግዚአብሔርን ነው የምልሽ ብራዘር። እንደዛ ብላኝ ከሆነ ጊዜ በኋላ እንደ ድንገት ብራዘሪን ጋር ደወልኩ። ምናምን ያው አለ አቅም ከሌላቸው ምንም ማድረግ አይቻልም። እኔም አስጨነቅ ነበረኝ ተውኩት። የሆነ ሰዓት እየደወልክ መመታት ተጀመረ። በቃ ደውል ትባላለህ፣ ጭንቅላትን ታይፕ ትቦዋላ እንትን ወፍራሙ ትቦ በዛ እየተመታ ምናምን ትደውላለህ እንዲህ እያባበት። እኔ በቃ ጭንቀቱንም ስለማውቀው የቤተሰቦቼን ምንም እንደሌላቸው እንደማይከፍሉልኝ ስለማውቅ እንዴት ብዬ እነሱ ጋር ደውላል? የተሳሳተ ስልክ እሰጣለሁ፣ አይጠራም ምናምን፣ ትመታለህ ምናምን፣ ለብቻ ትቀመጣለህ፣ ከዛም እንደዚሁ ትመታለህ። ሁሌ በቃ ጧጧት ዱላ ነው ገባ፣ ሁሌ ትቀጠቀጣለህ። በቃ እንደዛ እንደዛ እየተባለ እህቴ በቃ ወታ መለመን ጀመረች። መስጊድ ሄደች፣ መርካቱ፣ አውቶቡስ ተራ ያልሄደችበት የለም ለመለመን ገባ።
ብዙ ብዙ በጣም የሰው ፊት አየች እህቴ። ታስራ ተፈታ፣ በቃ ሰው ተፍቶባት ምናምን አላቅም ምን እንደምልሽ እግዚአብሔርን ብራዘር፣ ብቻ ከባድ ነው ማርያምን። በዚህ አጋጣሚ ይህንን ታሪክ እየሰማችሁ ያላችሁ ሰዎች በዚህ ቪዲዮ ላይ እንደምትመለከቱት አሁንም አራት ወንድሞቻችን በሊቢያ ላይ ተይዘው በጣም እየተሰቃዩ ነው የሚገኙት። የቻላችሁትን እዚህ ጋር በምትመለከቱት ቁጥር የቻላችሁትን አነሰም በዛም ሳትሉ የቻላችሁትን በማስገባት እነዚህን አራት ወንድሞቻችንን እንታደግ እንላለን። በእግዚአብሔር ስም እንጠይቃለን። ሙስሊም የሆናችሁም ደግሞ በአላህ ስም ሁላችሁም በምታምኑት ያላችሁን አነሰን በዛም ሳትሉ የአቅማችሁን በመርዳት እነዚህን ወንድሞቻችንን እንታደጋቸው። ይቅርታ ስላቋረጥኩሽ ብሎ እና በቃ አለ አይደል፣ ይህንን ነገር ሁሌ መርሳት እፈልጋለሁ፣ ግን በቃ ችግር ስለሆነ ምናምን ነገር አትረሱ። የሚያሳለፍኩ ይሁን ጠባሳ ጥሎ በሚያልፍ ነገር አለ እና በተለይ የእህቴን ነገር መቼም አረሱም። እግዚአብሔር በቃ እኔ ዛሬ ላይ ለመድረስ እዚህ ቦታ ለመሆኔ አንደኛው ፈጣሪ፣ ከፈጣሪ ቀጥሎ ደግሞ እህቴ ነች። እዚህ ጋር ገብቷል። በቃ ብዙ ስቃይ ያሳልፋለች፣ ብዙ መከራ በቃ እንዴት ብዬ ልንገር? ኢትዮጵያ ውስጥ ሆና በእውነት ነው የምልህ፣ በቃ ከኔ በላይ በስደት በቃ ያለችው እሷ ነች የምትመስል። እግዚአብሔር በቃ ሶስት አራት መልክ እስክትወጣ ድረስ ምናን ነገር በቃ ሰዓት በላ ሙሉ ቀን በጾም ምናን ነገር ውላ ለእኔ ስትል መሬት ላይ ነው የምተኘው እሷም እናቴም። ገብቷል። በጣም በቃ ተሰቃይተው ምናምን ነገር እንደምንም ለምናምን ብላ ምናምን ነገር በቃ የሄደችበት ሄደ አስርም አምስትም ለቅማ እንደዛ ያውለውና ተስፋ ሳቆርጥ ኦልሞስት ወደ 90,000 ብር ሰበሰበችልኝ። 90,000 ብር ምናምን ነገር ሰብስባ ስትልክልኝ ወደ $2,200 መጣ። ገባ? $2,200 በቃ በብላክም በምንም ሰው የሚልክላት ፈልጋ ምናምን ላከችልኝ ምናምን 2200። ከዛ መመታት አቆምኩኝ። በጣም መመታ ነበረ። ገብቷል። $2,200 ስከፍል ኮድ መያዝ አለብህ ትባላለህ። ኮድ የሚባል ነገር አለ። ኮድ ከያዝክ አትመታም። ገባ? 2200 እንትን አልኩኝ፣ ተከፈለልኝ። ኮድ ያዝኩኝ። ከዛ ኦልሞስት እንደዚህ እንደዚህ እየተባለ ምናምን ኦልሞስት ወደ አንድ አመት አምስት ወር እዛች ቤት ውስጥ ብቻ ቁጭ አልኩኝ። አንድ አመት ከአምስት ወር ውስጥ ማለት ነው። አንድ አመት ከአምስት ወር ውስጥ እዛች ቤት ተቀምጬ የሆነ ሰዓት የሆነ ፍታህ የሚባል ነገር አለ። ፍታህ የሚሉት ላይ ካላ የሆነ ያቀልልሃል፣ ሰውዬው ራሱ ይመጣልና እንደ ድንገት መጣ። ከአንድ አመት ከአምስት ወር በኋላ ና ደላሉ ከስንት አመት ከአምስት ወር እዛ ከፈልክ በኋላ ከከፈልኩም በኋላ ማለት ነው $2,200 ከፍለህ አንድ አመት ከአንድ አመት ከአምስት ወር በቃ ይጠብቃሉ። ገንዘብ ነው የሚፈልጉት፣ ምክንያቱም አውጥተውብሃል እነሱ። ሜቢ አንተን $2,200 ከገዙ 2000 የባህር ትከፍላለህ፣ 2400 ደግሞ የሳህራ ትከፍላለህ። ገባ? በቃ እንደዛ ስለሆነ መውጣት አችልም። 2200 ከፈልኩኝ፣ የተገዘውበትን እንኳን ከፈልኩኝ ማለት ነው። ገባ? የተገዘውበትን ከፍዬ ቁጭ አልኩኝ። ዛቤ ኮድ ያስኩኝ። ለአንድ አመት ከአምስት ወር ግን እየተመታ አልነበር? ኦልሬዲ ኮድ ስለተሰጠ ኮድ ስለያስኩኝ ከዛ በኋላ ለእኔ ምቱ ቀነሰልኝ። ግን ከዛ በፊት ቀነሰልኝ ነው ወይስ ቆመ? በአጠቃላይ ቆሟል። ኦብቪየስሊ ቆሟል። ግን ላይ ካላ ትሰቃያለህ። እንደዛም ሆኖ አትበላም፣ ምንም አትልም። ብዙ ጊዜ የሆነ ሰዓት ላይ በቃ ምግብ ቆመ ግቢ ውስጥ አጠቃላይ። መጀመሪያ ኮድ ሳልይዝ በፊት ማለት ነው፣ ኮድ ላልያዘ ምግብ አይሰጥም ተባለ። እና በቃ ሰምሳሪ ጾም ተብሎ የደላሉ ጾም ተብሎ እዛ በቃ አገሩ ተቀውጦ ነበረ። እና የሆነ ጊዜ ከግብጽ ጋር ጦርነት ላይ ነበሩ ሊቢያዎች፣ ግብጽ እየደበደበች ነበረ። እና በቃ ምግብም አይመጣ ምናምን ነገር፣ ከትሪፖሊ ከሚባለው ከተማ ነው ምግብ የሚመጣው፣ መኮረኒ ነው ግቢ ውስጥ ገብቷል። እና በሰዓቱ ሰውየው ምናምን ነገር ዩኤን ላይ እንደዚህ ላይ ዩቲዩብ ላይ ምናምን ነገር ሰርቶ ግቢ ውስጥ ሰውን ሰብስቦት ኮድ ያዙትን፣ በቃ እነዚህን ወንድሞቻችሁን እህቶቻችሁን ምንም ላበላችሁ አልቻልኩም፣ ምንም ላረጋቸው አልቻልኩም፣ ራብ ሊሞቱ ነው ምናምን ነገር ምናምን ብሎ ፖስተው። ከዛ በቃ ህዝብ ታቋለ በየሀገሩ የስደተኛ ኮሚኒቲ ምናና እነሱ አሰባስበው ምናምን ነገር ዱቄት፣ ፓስታ፣ መኮረኒ፣ ዘይት ምናምን ላኩ ማለት ነው። ሲልኩ ግቢ ውስጥ መጥቶ በቃ አይሰጥህም። ገባ? ምክንያቱም ገንዘብ የሚከፍል የለም፣ እሱም ሊጠፋ ነው። ምክንያቱም መንገዶች ተዘጋግተዋል፣ ባህርም እንዳልሆነ ሆነ፣ መንግስት አዲስ ሊቆጣጠረው ነው ሊቢያን ምናምን ተባለ። በቃ ነገራቶች ይበላሹባቸዋል። አዲስ ሰው ሲመጣ አዲስ መንግስት ምናምን ነገር ሲመጣ በቃ ነገራቶች ይቀየራሉ። ገብቷል። መንግስት ስላልነበረ ነው ሁሉም ላይክ እንዴት ነው እንደ ከንቲባ ነበሩ በየከተማው እንትን የሚሉት። እና ከዛ በኋላ በቃ መኮረኒም የለም ተብለ በቀን አንዴ ነው የምትበለው፣ እሱንም ማታ ላይ ምናምን ጩጬ ነገር ይሰጣል። ለስድስት ለሰባት ሶስት ጉርሻ ሁለት ጉርሻ ትጎርሳለህ፣ ተኛለህ፣ ውሃን ጠጥተህ ያራዳ ልጅ። እንደዛ እየተባለ ኩርስ ስላልያዝን አንበላም ነበረ ብዙ ጊዜ። ከዛ ኩርስ እንይዝ መብላት ጀመርን። ከዛ ነገራቶች መስተካከል ጀመሩ። ገባ? ከዛ ነገራቶች ተስተካከሉ፣ ምግብ በስነ ስርዓት መብላት ጀመርን። ግማሹን በቃ ሲመረው በሰዓቱ እየከፈለ መውጣት ጀመረ። ከዛ በኋላ የሆነ ሰዓት ላይ መጣና ምናምን ነገር የሆነ በቃ ሊቀንስልን ገንዘብ ምናምን ነገር ኮድ ያዛችሁ ከ2000 ዶላር ጀምሮ ኮድ ያላችሁ ለብቻ፣ ከ1000 ጀምሮ ያላችሁ ለብቻ ምናምን ብሎ አሰለፈን።
እኔ ከሁለት ሺዎቹ ጋር ተሰለፍኩ። እናንተ አንደኛ ቤት የሚባል አለ፣ ክፈሉን እዛ ሂዱ ተባለ። እንደ ሸቤው አንደኛ ቤት ሁለተኛ አንደኛ ቤት ሁለተኛ ቤት የሚባል አለ። ከዛ ይዞን ምናምን ነገር እኛ አንደኛ ቤት ገባን። ከዛ አንደኛ ቤት ከገባን በኋላ ጓደኛዬን ጥዬ ሄድኩኝ። ምክንያቱም እዚህ ጋር ገብቷል ጥሎ ማለፍ ነው ስደት ባይዘው፣ እግዚአብሔርን ነው የምልህ። እሱ አልተከፈለለትም፣ ፋሚሊዎቹን አላገኘም በሰዓቱ። በጣም በቃ አስባለሁ፣ ግን ከአንድ ጀለስ ጋር ስለሆነ ኖርማል ነው። ጥለኸው ትወጣለህ። አንዳንዴ እየመጣሁ አያቸዋለሁ እዛ ግቢ ማለት እና አንደኛ ግቢ ገባን። አንደኛ ቤት ገብተን ቁጭ ብለን እዛ አንደኛ ቤት ውስጥ መጣና የሆነ ካቦች የሚባሉ አሉ እዛ ስራ የሚሰሩ ማለት ነው፣ ሰርተው የሚሄዱ የሚሻገሩ፣ ረጅም ጊዜ የቆዩ ስትሆን ወይ መጋቢ ትሆናለህ፣ ምግብ ትሰራለህ፣ ወይ ግቢውን ታጸዳለህ፣ ወይም ደግሞ እንደዚህ ካቦነት ትሰራለህ፣ ዋርድያ ትጠብቃለህ ግቢውን፣ ሽፍቶች እንዳይመጡ ምናምን ሽጉጥ ይዘህ ምናምን። አሁን ኤርትራውያኖች ደግሞ ደስ የሚል በሳቱ ውትድርናም ስልጠናው ምናምን ስላላላቸው እነሱ ናቸው ግቢውን ጠባቂዎች። ሱዳኔዎች አሉ፣ ጁኑብ ሱዳኔዎች አሉ፣ ቻዶች ምናምን አሉ፣ እንደዚሁ ተሰዳጅ ሰርተው የሚሄዱ ማለት እነሱ ናቸው ግቢውን የሚጠብቁት ምናምን። እና እነሱ አሉ እንደዛ የሚሰራ ካቦ አለ የእኛም ቤት የሚቆጣጠር ማለት ነው እንደ ወኪል። ከዛ እሱ መጥቶ ምናምን ነገር በቃ $500 ክፈሉና የታክሲ ወደ ትሪፖሊ ትሄዳላችሁ ተባለን፣ ወደ ቀይ መስቀል ማለት ነው። በሰዓቱ እኔ 500ም የለኝም። በቃ ለእህቴ ስደውል እንዲህ እንዲህ ምናምን ስላት የፈረደባት እህቴ ነች፣ ገብቷል። ማንንም ላስጨንቅ አልችልም። እሺ ነው የምትል እሷ። እንደምንም በሰዓቱ $500 እንደውም የዛ ሰዓት የሆነ ቀንሶ ምናምን ወደ 25000 ብር አካባቢ ምናምን ነበር። እንደምንም ብላ ያዘችልኝ። እዛ ቤት ደግሞ ኦልሞስት ወደ 5 ወር ቆየው እዛ። ከዛ የሆነ ሰዓት ላይ ምናምን ነገር እኔ በቃ የሆነ ቋንቋ እየቻልኩ መጣሁ። ረጅምም ሰዓት ስቆይ ምናምን ትግርኛ እየለመድኩ መጣሁና ካቦ እኔ እጅ አዋሮት፣ ኧረ እንደዚህ እንደዚህ በቃ ጽዳት ልስራ ምናምን ነገር አልኩት። መኮረኒ ከተበላ በኋላ ውጭ ነው የምበላው፣ እሱም ማጽዳት ምናምን። ክፍያ አለው? የለውም፣ ምንም ክፍያማ የለም፣ ግን ውጭ ትሆናለህ። ከቤት ለመውጣት ነው፣ ከዛች ውስጥ ለመውጣት ማለት ነው። እና የሆነች ጥቅማ ጥቅም የምታገኝ ብለህ ነው ምግቦች ምናምን ነገር ገብቷል። ከዛ ወጣሁ ምናምን ነገር እሺ አለኝ ምናምን ነገር፣ እንደዛ መስራት ጀመርኩኝ። ከዛ የሆነ ሰዓት ላይ አንድ ቀን እንደዚህ ስልክ ትደውላለህ፣ ግዴታ ነው ያው ኢሞ ነው የምትጠቀመው አብዛኛውን ጊዜ። እና ተቀብዬ ስልክ ልደውል፣ የሆነ ጧት ጧት ነው የሚደውለው ስልክ ልደውል። እስኪ ያረ ለምን ፌስቡክ ገብቼ ጀለሶችን ለምን አላወራም፣ በቃ እንዲከፍሉልኝ እዚህ ያሉትን ምናምን ውጭ ያሉትን። ልክ ስገባለ እኔ ለሲስተር አካውንቴን ሰጥቻት ነበር፣ ፌስቡክ አካውንቴን። በቃ ጓደኞቼን አዋሪልኝ የሆነ የሆነ ነገር ካገዙሽ ብዬ ስገባለ እንደ ድንገት ማለት ነው ላይክ ሳየው ሜሴንጀር ላይ ገብቼ ለአንዱ ጓደኛዬ ሲስተሬም ጠፍታ ነበረ በሰዓቱ 25000 ብሩን ይዛ በምን ላገኛት ልትወርድልኝ የታክስ ጠፋች። በቃ ጠፋችብኝ፣ ብደውል አታነሳ ምናምን። ከዛ ገብቼ ሜሴንጀር ላይ ሳይ ምናምን ነገር ለአንዱ ጓደኛዬ የአቤኒዘር እኮ አባት እኮ እንደዚህ እንደዚህ አርፏል ምናምን ነገር ራሱን አጥፍቶ ምናምን ነገር ገባ። የአንተ አባት? የእኔ አባት ማለት ነው። እና አላ እንዴት ብዬ ልንገርሽ አባቴን ስመጣ ራሱ የሆነ በስልክ አላገኘሁትም፣ ደውዬለትም ምንም አልተገናኘንም ምናምን ነገር ገባ። የሆነ አሁን ላይ በጣም ይቆጨኛል። በሰዓቱ እግዚአብሔርን ባገኘው በጣም ደስተኛ ነበርኩ። እና አባቴ እንደሞተ ምናምን ነገር አየው። በቃ አልነገረችኝም። እሷም ስደት ላይ ሆነ እንዴት ይነገራል? ገብቶሃል? እና እንዴት ብዬ ይሁን ልመን? በቃ ማመን አልቻልኩም። እግዚአብሔር አባቴ ለዚሁ ምንም ሆኖ አይደለም፣ ታሞ ምናምን ቢሆን እኮ ኖርማል ራሱን ያጠፋው ገብቶሃል። በቃ ለልጅ አልሆንኩም። የኔን ስቃይ መስማት አልቻለም፣ የኔን ስቃይት ማየት አልቻለም፣ መቆጣጠር አልቻለም። ገባ? በቃ ከዚህ ስቃይ ራሴን ላጥፋ ብሎ ራሱን ያጠፋ ማለት ነው። ገባ? እና ሳይ በቃ የምገባበት ግራ ገባኝ። ታውቃለህ ለዚህ ሁላ ምክንያቱ እኔ ነኝ። ገብቶሃል? በሰዓቱ ሊመስል ይችላል ምንም ነገር፣ ግን ሁሉንም ነገር ከሆነ ካጣሁ በኋላ ነው የሚቆጭህ። ገባ? እና በቃ እንዴት ሉ ምንም በቃ ማድረግ አልቻልኩም። በቃ አበድኩኝ፣ አለቀስኩ ምናምን ነገር አባቴ ልመልሶ አልቻልኩ። እዛ በቃ እንደሰማሁ ምናምን ለእህት የነገርኳት ምናምን ነገር በቃ ተላቀስን ምናምን ነገር ገባ። ግን እንዴት ብዬ ልንገር? አላ ሪጃረ ራዘ ከባድ ነው። ማርያምን ነው የምልህ፣ ከባድ ነው። ለቤተሰብ ያሳልፋለሁ ለራሴ ያሳልፋለሁ ብለህ ወጥተህ ቤተሰብን ስታጣ በጣም ይከብዳል። ገባ? እና እነዛ የማወቁ ሰዎቹ ምናምን ነገር በቃ አይዞ ምናምን ተባለ። ማንም የሚያዝንልህ የለም፣ ምንም የሚመለከተው የለም። ገብቷል? ደላላ ነው፣ ገንዘብ ነው የሚፈልገው። አያዝንልህም፣ ሂድም አይልህም፣ አይልክህም።
በቃ ከዛ እንደዛ ተብሎ ኦልሞስት ወደ 15 ቀን እዛ ግቢ ከቆየው በኋላ ግን በቃ ነው የሆነ ሰዓት ላይ ታውቆኛል የሆነ ነገር እንደተፈጠረ ታቃል የሆነ ነገር ውስጥ ይነግራል ገባ በቃ እኔ ግን እንደዛ አልገመትኩም ነበር ከዛ በኋላ ነው ነገራቶች አወቁት የሆነ ነገር ሊፈጠር ሲል ቤተሰብ ላይ ወይ የሆነ ነገር ውስጥ ይነግራል ታቃል የሆነ ነገራቶች ይቀያየሩባል ከዛ በቃ 15 ቀን ልክ እንደቆዩ በቃ እየተጽናናህም ተመጣለ ተረሷል ስደቱም አለ ምናም ነገር ጠንካራ ትሆናለህ ሳትፈልግ አንተም ስቃይ ላይ ስለሆነ ስቃይ ላይ ነው ገብቷል ከዛ በኋላ እቴን እንዴት ነው ምናም ስላት በቃ አልቻልኩም ማለች በቃ ማስጨነቅም ደበረኝ ስልክ አጠፋው ምናን ነገር ልክ ከሆነ ከ15 ቀን በኋላ ግማሹ ሰው ተልኮ ምናም ምናም ነገር የታመሙት ቀይ መስቀል ሄዱ ምናም ነገር የሚገርም እዛ የዛኑ እዛ አንደኛ ቤት ገብተን ራሱ ስንት ሰው በቲቪ በሽታ ሞተ ዘው ማሊቢያ ላይ እዛው ቤት ውስጥ ማለት ምግብ በማጣት ደም አጥሯቸው የሞቱ ሰዎች አሉ። ሰውነት ቢጫ ሆኖ ተቀይሩ ላይክ የለበሽው ቲሸርት በዩ ቲሸርት ተቀይ በቃ እንደ ቲሸርት ሆኖ ሰውነታቸው ተቀይሮ ደም ጨርሶ እጃቸው ፊታቸው አባብጦ ምናምን ነገር ብዙ ሰዎች ሆስፒታልም የለም ሆስፒታል መድኃኒት የሚባል ነገር የለም። የማአት ሰው ሞተ የማአት ሰው ወደ 50 ሰው ነው ምናል እኛንን የምንቀብረው እየወጣን የሚገርም ነገር በቃ መኪና ይመጣል ምናን ነገር ያንን ሰው ትጨናለ ምናን ይዘት ወጣለ ቀብረህ ተመጣለህ አዛሬ ነጋ አንደኛ ይመጣል ራስን እዘው ምገነዙ አጥበህ ምናን ነገር ገባ እና ጨነህ ምናን ነገር ይዘት ይራለ ከሊቢያኖቹ ጋር እነሱ ከጠባቂ አርጎል ምናን ትወጣለ ሳህራ ላይ ቆፍረ ቀብረህ ትመለሳለ ዛሬም ደሞ እንደዚህ ሰው ሲሞት ስትሄድ ትላንት የቀበርከውን ሰው አሽዋ በትኑት ምናን መንገል ሊወርቆ ታያዋለ ምናን ነገር ገባ እንደዛው እኚ እየመጣው በቃ አረፍት አጣው በቃ ያባቴ ሞታል ምናን ነገር ገባ አረፍት በጣም አጣው በቃ ጭንቅላቴ ተጨናነቀ የመጨረሻ ማለት ነው በቃ ጭንቅላቴ ተጨናንቆ ምናን ነገር ምናን በቃ ምንም ማረግ የምችልበት ነገር የለም ቢሆነ በቃ አላ ይሆነ ጭንቀትም ሲበዛል በቃ ይሆነ ሳይኮ እየተበላ ተመጣለ በቃ ገባ ከዛ በኋላ እንደዛም ሆኖ ምናን ብዙ ጓደኞቻችን ሞቱ ምናን ነገር የሆነ ሰዓት ላይ በቃ ተሸጥ እንድጋሚ በቃ ሊቢያኖቹ ሊሸጡን ትሪፖሊ ተይራላችሁ እናን ተብለ ደላላችን ባይዘው ይጠፋ ባሎ ጠፋ ወኪሉ ብቻ ነው ግቢ ውስጥ ያለው ተጨናንቆ እናን ነገር ብር ግን ሁሉም ከፍሏል 2000 1000 ይመጫሉ ግን ሊቢያኖቹ ደግሞ ገንዘብ ይፈልጋሉ ከሱ ሳይሰጣቸው ነው ይጠፋው እሱ ገብቷል ሰው ሊሸጧቸው ወሰኑ ማለት ነው ምንም አማራጭ የላቸውም ሊሸጡን ወሰኑ ምን ያህል ጊዜ ቆየ ማለት ነው እሱ ጋር አጠቃላይ ወደ 2 አመት ከመናም ቆይቻለሁ 2 አመት ከመናም አካባቢ ቆይቻለሁ እሱ ግቢ መውጣት የለም እንደ ስረኛ ነው ምግብም በመከራ ነው ዱላም ማለት ሁሉ ነገር በቃ እንደነገርኩ ነው ዱላ አለ ምናን ነገር ስከፍል ተረጋጋለ ትንሽ ገብቷል ከዛ ሊቢያኖቹ መጡ ምናን በመኪና ተደርገ ምናን ወሰዱ ትሪፖሊ ተይራላችሁ ተብሎ ስኮነ ሙሉ ቀን ሲወስዱ ነው የሆነ ማታ አካባቢ ላይ ሌላ መኪና ላይ ቀየሩም ማለት ነው ከዛ የመጡ የተቀበሉ ሊቢያኖች ናቸው እነዛ በሶስት መኪና ነው ጭኖን ላይክ 66 ሰዎች ነን ይቀርነው ሰራተኞች ሁላ ተሽጧል ከኛ ጋር የሚገርም ሰራተኞች ማለት ነው ባህር እንሄዳለን ብሎ የጠበቁ ነበሩ ሰርተው ባህር ነበር የሚልካቸው ነገራቶች ተበላሽቷል እነሱ ደግሞ ቀይ መስቀል አልሄድም ትሪፖሊ አልሄድም ብለው ነው ምክንያቱም 6 አመት 5 አመት ለፍቷል ሰርቷል ገባ ማለት ለአምስተኛ ጊዜ ምናምን ነው ስትሸጥ ለአምስተኛ ጊዜ ስትሸጥ ማለት ነው ከዛ በኋላ ከነሱ ጋር ከሰራተኞቹ ጋር ምናምን ነገር ሆነ መጋቢዎች አሉ ዋርድዮች ምናምን ከነሱ ጋር ተሸጥን አንድ ላይ ከዛ በቃ ሰውየው የገዛን ግብጻይ ነው ባባቱ በእናቱ ደግሞ ሊቢያዊ ነው ምን ያከላል በቃ ወንድም አለ ሊቢያዊ የገዛችሁ ሰውዬ ያማን ሰራተኛ አንድ ሰራተኛ አሉ ይዘውን ሄዱና ግቢ ውስጥ አስገቡን ትልቅ ግቢ ነው ትሪፖሊ ማለት አ ትሪፖሊ አይደለም ቢኖሊድ ይባላል ቢኖሊድ የሚባል ቦታ ነው ወደዛ ሄደን እኛ ትሪፖሊ ምን ሄድ መስሎ ነው ከዛ አስገብተውን ግቢ ውስጥ በቃ ነገ ትሪፖሊ ተይራላችሁ ተባለ ነገ ትሪፖሊ ተይራላችሁ ዝም በሉ እንዳትጮሁ እዚህ ጋር ፖሊሶች ሊመጡ ይችላሉ እና ይሏል አንተም ትሪፖሊ ነኝ ብለህ ታምናለህ እሺ አሉን ውስጥ ግቡ አሁን ተባለ ውስጥ ምግብ አለ ወተት አለ ሁሉ ነገር አለ ይሏል የሚደልሉ በዛ ነው ለምን በምግብ ነው የሚደልሉ ስለማታገኝ በምግብ ነው በቃ አንተንም የሚደልሉ ከዛ ውስጥ ላይ ያስገቡን ሁለት ኮሞሮሶች ነበሩ ከኛ ጋር ተቋቁሮች አንድ ላይ ያስገቡን 66 ታችንን ስንገባ ቤቱ ጭን ታከላለች በጣም ጠባብ ነች አንደርግራውንድ ነገር ነች ብርሃን የሚባል ነገር የለውም ብረቱ በሩ ብረት ነው ጥንክር ያለ ብረት ነው ምንም ብታረገ እንተናትሉም ሁለት ብረት ነው ስንገባ ቤት ውስጥ ወደ 100 ምናን የሚሆኑ ሶማሌዎች አሉ ቤቷ እኮ ጠባብ ነች በጣም ጠባብ ነው ሶማሌዎች አሉ የማአት ሶማሌ ብቻ ነው ያለውና የሆኑ 9 አበሾች ነበሩ
ጩጬ ጩጬ ሶማሊ ሀበሾች ማለት ህፃና ህፃናዎች ናቸው። አስገቡንና እኛን አሰልፈው ምናምን ነገር አባቴ ከታች ጀምሮ ዱላ ሰማን። ድው ይደረገ ምንድን ነው ምናምን ስታይ አባቴ ኪስ እየተፈተሸ ምናምን ያለህን መጽሐፍ ቅዱስም ኪያስክ መጽሐፍ ቅዱስን እየወሰዱ ብርም ኪያስክ ብርህን እየቀደዱ በቃ እየወሰዱ ምናምን ነገር አንገተ ላይ ካሰርክ ማህተብህን እያስፈቱ ምናምን ነገር ዱላ ተጀመረ። ሴቶችም ነበሩ ከኛ ጋር ስምንት ናቸው፣ ሰባት ሴቶች ነበሩ። አንደኛው አርጉዝ ነበረች እና ከዛ በኋላ እሷን ሌላ ነገር ሊያደርጋት ማለት ነው ሊፈትሻት ብሎ አላ ወደማይሆን ቦታ ገባ ምናምን ነገር መነካካት ጀመረ ምናምን ነገር። ባሏ ለምን ትነካታለ ምናምን ነገር ሲ እሱን ወስደው እዛ ጋር እረሃ አደረጉት። ደን በደን በቃ ደነጋገጠን ፈራን ምናምን ነገር። ሱዳኒና አንድ ቻዲ አለ እዛ ውስጥ ሰራተኞች ገራፊ ናቸው። ገብቷል እዛ ውስጥ የሚሰሩት ገራፊ ማለት ገራፊ ናቸው ሁለቱ። አንድ ሀበሻ የኤርትራ ያለ ስልክ አስደዋዋይ፣ አንድ ሶማሌ ደግሞ አለ ካቦ፣ የቤቱ ካቦ ዋና ኃላፊ ከእሱ ጋር ነው የሚገናኙት የሚነጋገሩት። ከዛ በኋላ በቃ አስገብቶን ምናምን ነገር እኛን ነገ እመጣለሁ ተባለ፣ ጥሎን ወጣ ምናምን ነገር። ከዛ በኋላ በአንደኛው ቀን ምንም አልተባልንም፣ በቃ ዝም ብለን ተቀመጠን። በቃ ግራ ገባን፣ ምንድን ነው ምን ውስጥ ነው የገባ ነው ምናል። ሶማሌዎቹም አያወሩም፣ ጸጥ ነው ቤቱ በቃ። ቻዶቹም ሱዳኔዎቹም ካወራ ይማታሉ፣ ስራቸው ነው እነሱም። ገብተዋል ግን እነሱም ስደተኛ ናቸው፣ ስደተኛ ናቸው እነሱም። እንደዚሁ ተጠልፎ መጥተው ነው ለመውጣት ሲሉ ነው። ገንዘብ ትጠየቅና የማከፍል ከሆነ ስራ ነው የሚያሰሩ ሊቢያኖች። ገብተዋል የፈለጉትን አመት የሆነ ሊያፈጉ ይችላሉ። ገባ የፈለግ ከሆነ አመት ያፈጉሃል ምናምን ነገር፣ ከዛ ደስ ሲላቸው ነው የሚለቁ። እና እንደዛ እንደዛ እየተባለ ሶስት ቀን ምናምን ከቆየም በኋላ መጣና አየንና እስኪ ተነሱ ምናምን አለ። ወንድሙ ሰይጣን ይባላል፣ ሰይጣን ነው የሚባለው ስሙ፣ ሰይጣን ነው ስሙ ማለት ነው። እና እንደዚህ ወታደር ነገር ነው፣ አዛዥ ነገር ነው። ገብቷል የሚመጣው ልብስ ለብሶ ነው፣ የወታደር ልብስ። መጋዘን ነው ያላችሁበትን ቤት ወይስ ጎጆ ቤት? ነች መጋዘን ነገር ነች፣ በላት የሆነ የበጎች ማደሪያ ነች። እና የበግ ሳር አለ ከኋላ፣ በግ ለበግ የሚሰጥ ሳር አለ። ከዛ እዛ ውስጥ አስቀምጠውን ምናምን ነገር መጣና የሆነ ቀን መማታ ጀመረ። ዝም ብሎ ደስ ያሉን በእርግጫ ምናምን ቁጭ ስላልክ መሬት ላይ ስለሆን በቃ ያገኘ ቦታ ነው የሚመታ። ይጠልዛል ምናምን ነገር ቀና ብል ምናምን ነገር እያለ ይመታል ማለት ነው። ቀና ስትል ምናምን ነገር ይተፋባሃል ምናምን ነገር። ከዛ በኋላ እሱ ዋናው መጣ። ዋናው መጣና ፊት ለፊታችን ቁጭ አለ፣ ወንበር አስቀምጡ። ከዛ ምንድን ነው የእኛ ጉዳይ መች ነው ትሪፖሊ ምናምን ስንለው ሳቀብን ምናምን ማለት ነው። እነሱ አረብኛ የሚችሉ በደንብ የሚችሉ ልጆች አሉ። ሳቀብን ምናምንና እናንተ ሚር ከፈለጋችሁ 17500 ዶላር ትከፍላላችሁ። 17500 ዶላር ትከፍላላችሁ ምናምን ነገር አለ ማለት ነው። እንዴ ምን ሆነ ነው እንደዚህኛ 500 ዶላር የታክሲ ክፈሉ ተብለን እሱንም አተን እኮ ነው ምናምን አይመለከተኝም አለ ምናምን። አረ የለንም እንደዚህ ምናምን ሲባል መማታት ጀመረ። ደስ ያለውን እያስነሳ አንተ የት ነው ቤተሰቦች የት ናቸው ይለዋል። እንደዚህ አያውቁም እነሱም በሰዓቱ ጀርመን ካናዳ ምናምን የሚሉ ሰዎች አሉ። በቃ ገብተዋል የሆነ ይይዝላል ኖቲስ ያደርጋል በቃ ምናምን ነገር። ከዛ በኋላ ወጣ ጥሎን ሄደ ምናምን ነገር። በስንተኛው ቀን መጣና ስንት ከፍላላችሁ? አረ እኛ ምንም የለንም። እሺ 15000 አድርጌላቸዋል። አንድ ብር ብትለኝ እኔ አልከፍልም አሉ አንደኛው። ረሃ አደረጉት በቃ ለማለት አድርገው በቃ ቅጥቅጥ ነው ያደረጉት። ሁሉም ነው የመቱት። ሽባ ሆነ ተሰባብሮ ተቀመጠ። ከዛ በኋላ የዛኑ ሰዓት ከአቴናስ መጣ። አቴናስ መጥቶ ለሁለት ለሁለት ደስ ያሉ ደስ ያሉ እኔ ፈራቸው የፈራቸውን የደበሩት ለሁለት ለሁለት ማሰር ጀመረ። አንድ ላይ ከዛ በቃ ደነጋገጠን። እንዴ በቃ ይሄ ነገር ሀርድ ነው የሚሆነው ምናም ቢኖሊውድ ሲባል ሰምተናል እኛ። ክፉ ቦታ ነው፣ ሴጣን ቦታ ነው ቢኖሊውድ። ስሙ ራሱ ሴጣን ነው፣ ሰውየውም ስሙ ሴጣን ነው። ቢኖሊውድ በጣም በቃ መጥፎ ቦታ ነው። እና ከዛ በኋላ እዛ ጋር አስሮን ሁለት ለሁለት አሰረንና ከዛ በኋላ መማታት ጀመረ። ያራዳ ልጅ እሺ ስንት ከፍላ? እኛ ምንም የለ። ከዛ አንዳንድ ኤርትራያኖች አሉ ይሁን አቅም ያላቸው ይሁን አሮን ነው በሳቱ እኛ 12500 እንከፍላለን አሉ። 12500 ዶላር ደስ አሉ። ገብቷል። ሶማሌው ስንት ነው የሚከፍሉት? 14000 ዶላር ነው። 66ታችንም እንደዛ ትከፍላላችሁ ተባለ። አባቴ እኔ ተስፋ ቆረጥኩኝ። እንዴት እደውላለሁ? ምን ብዬ ማን ጋር ትደውላለህ? 500 ዶላር ያጣ ቤተሰብ ጋር እንዴት ነው 12500 ብለህ የምትደውሉ? ከዛ ዱላ ተጀመረ። በቃ ደውል ግዴታ ነው ተባለ። ምን ላደርግ? በቃ ምንም እንትን የለኝም። ኢሞ ነው ቀጥታ ደውል። እዛ ቤት ደግሞ ኢሞ ሲስተር ጋር ሴቭ አድርጌ ስልኳን ምናምን ነገር ኤልይ በቃ እንደዚህ ተብያለሁ ነው እሷ በቃ ገብቷል። ተስፋ እኮ ትቆርጣለች ለራሷ፣ ግን እኔን ታጽናናኛለች። ገብቷላ ስደትን ታውቀዋለች እሷ ታጽናናኛለች። አይዞ በቃ ይከፈላል ነው ከየትም እንደማታመጣ ቋሉ። ከዛ በቃ እንደዛ ምናምን ነገር ሲባል
ሁሉ ጊዜ በቃ እየተነሳን እንመታለን ምናምን የሆነ ሰዓት መረረንና የሆነ ልጅ አለ በቃ እኔና እሱ ተነጋግረን ወደ ኋላ ጠጋለንና ይሄ ሳሩ ነገር ይሽል የበጎቹ ሳር እዛ እሱ የተጠቀለለበት ሽቦ አለ ሽቦን ቀስ ብለን ሰበርነውና ካቴናውን ስንሞክረው ተፈታ ካቴናችን ፈታች ምን ለማ ኦኬ በቃ ለማምለጥ ነው ለታመልጥ ነው ግን አታመልጥም ከዛ ቤት የትም አትሄድም ገብቷል መሳሪያም አላችሁ መሳሪያ አላችሁ ግን ከዛ በፊት ሊያመልጡ ይሆኑ ካሜሮኖች ምናን አፍሪካኖች ነበርም ይዘው ሊያመልጡ ሞክሮ ምናን ብዙ ሰዎች ተገሏል ምናን ሰንታና በአከለ ያስፈራሩ ነው በቃ ከሞትን ምን ሞት ነው ወደፊት ነው የምትወሰነው ገብቷል ከዛ ምናን ነገር ካቴናውን ፈታ ነው ምናንና ተነጋገረንና ምናምን ነገር ለማምለጥ ምናምን ነገር ስንሞክር ምናምን በቃ ተያዝን እዛው ማለት ነው ተዘክቶ በሩ በጭስ አባስለቃሽ ጭስ ምናምን ነገር አጠኑን ቤቱንና ምናን ሰሙ ማለት ነው ለተመልጥስት ዘጋብን አንደኛው በሩን ምናን ተደወለላቸው መጡ በጥይት መተኮስ ጀመሩ በቀዳደው ወደ ውስጥ ተኮሷ ወደ 8 ሰው ነው ምናን ተመታ በጥይት ይው ተመታው እዚህ ጋር ምናን ተመትቻለሁ እግዚአብሔርን በቃ ስንት የመታሽ ማለት ነው አኔ አንዴ ተመትቻለሁ የሚገርምሽ ነገር ከዛ በጥይት ተመታን ምናን ነገር ግማሹ ወደ 8 ሰው ሞተ እዛው 8 ሰው ገደሉ በጥይት አዎ ተገደለ 8 ሰው ቤቱ ደምበደም ሆነ በቃ ባስለቃስ ጭስ ደሞ አደነዘዙ ምናምን ነገር ሳራቃጥ ነው ምናን ጭስ በጭስ ሆነ ቤቱ ታፈነ ፌንት በላ ምናን ሶማሌዎቹን ቀስ በቀስ አስወጣቸው እኛ ለነውጣ ስንል አያዙ በቃ እንደ በግ ምናን ጀርባሽ ላይ ተታሰራለሽ እዚህ ጋር ይውልሽ ጣባሳ ምናን ነገር አለ ምትይቆን አይሽ በቃ አጃችን በካቴናና በሽቦ ምናን ታሰረን ምናምን ነገር አስተኝቶን ዱላ ተጀመረ በቃ በብረት በምን ከዛ ሴቶቹ ተደፈሩ ምናን እየተቀያየሩ ሶማሌዎቹን እንዲደፍሯቸው አደረጉ ከዛ ሴቶቹ ተደፈሩ ምናምን ነገር ያሳዩን ማለት ነው እኛ ተደፈሩ 7ቱም ሴቶች አንዷ ሴትዮ ተመታ ነበር በጥይት ምናን ተላልክ ሰዎች ቆናስ ጀን እንዴት በቃ ምን ታረጋለ በሰዓቱ በቃ ምንም እኛ በቃ እየቀወጥ ነው እኛ በሰዓቱ በቃ እንሙት ወይ እንኑር ነው በቃ ገብቷል ወይ ሞት ወይ ወት ነው የምትለው እዛ ጋር ከዛ በኋላ ያራዳ ልጅ በቃ እንደነገርኩሽ ነው እዛ ጋር ምናምን ነገር ባስለቀስ ጨስንተናሉ ሞጣት አልቻለም በቃ ከዛ በኋላ በካቴና ለአራት ተደርገን ታሰርን ከሶስት ቀን በኋላ ሶስት ቀን ሙሉ ምግብ ሳንበላ ውሃ በስሪንጅ እየሰጡ ማለት ነው በስኳር እየበጠበጡ እንደ ግልኩስ ይሰጧል እሱን እየጠጣ ትቀመጣለህ ከዛ በኋላ ከፈሉ ተባለን ግማሹ መክፈል ጀመረ ምናምን ነገር አላራ ቱሌት መጣለ በቃ ታስረ ጀርባ አንተ መጣለ ምናን ከዛ እንደዛ እየተባለ ምናምን ነገር ኦልሞስት እዛ ቤት ወደ 9 ወር ከቆየም በኋላ 9 ወር ቆየ አዎ ወደ 9 ወር ከቆየም በኋላ እዛ ቤት ውስጥ እኔ ሲስተር እንደምንም ብላ እንደዚሁ ለምናምን ነገር 80 ሺህ ብር ፈልጋ እንደዚሁ ድጋሚ ተላከልኝ ስንት ሆነ ማለት ነው በዶላር እሱ አሁን ሰውየው ነው የስልካስ ደዋዋዩ ነው እሱን ስለሚሰማው $3000 ከፍሏል በኮድ እንትን ነው በብላክስ በዲናር ስለሆነ የሚቀበሉት እነሱ አያውቁትም ተከክለኛውን ገንዘብ ሲመጣ ብዙ ሆኖ ስለሚመጣላቸው አያውቁትም በዶላር ስንት እንደሆነ እንዲ ከፍሏል ብሎ አሁንም ሲስተር 80000 ብር ሲስተር ድጋሚ 80000 ብር ለምን አላከችልኝ ምናምን ነገር ከዛ በቃ ግራ ገባት ምንቱን ከዛ መታ ነበር ሳልከፍል በፊት እዛም እንደነገርኩ ነው ኦልሞስት ለ8 ወር ተመትቻለሁ በጣም ተገረፍ ያለው ጀርበይ ምናን ባሳይ በጣም ከባድ ነው ገባ እዛ ጋም በጣም የተገረፉ የሞተ ሰውም አለ እንደዛ በዱላ ብቻ በቃ አንጀቱን ተመቶ ምናምን ነገር ጥርሳቸው የተሰባበረ ሰዎች አሉ ምናን ነገር ስቲል አሁን ድረስ ምና ከነሱ ጋር ስንተያይ በቃ ያንን አስበት ስቃለ ምናን ገብቷል ያለፈ የሚወት ነው በጣም ብዙ ሰዎች ከዛ ግማሹ እየከፈለ ምናን መውጣ ጀመረ ምናን ነገር እኛ ቀረን ወደ 30 ልጆች ነው ምናን ማቀም የሌለን መከፈል ያልቻለ ከዛ የሆነ ሰዓት ላይ ከ9 ወር በኋላ ምናን ነገር ሌሎች ሰዎች ሲመጡ ምናን ነገር አዲስ ሰውየው ነው የስልክ የሚያደዋውሉን 2 አመት ስለተያዘ እዛ ቤት እሱ ሊልከው ሲወሰን እኔ ታመምኩኝ ቲቪ ታመምኩኛው በቃ እንዳልሆኑ ሆንኩኝ ቺን አከልኩኝ እዛው ቤት ውስጥ ከዛ በኋላ ምግብም የለምንም የምንለብሶ ራቆታችንን ነበር በሰዓቱ ምክንያቱም ደም በደም ስለሆነ ልብሳችንን አስወልቆን አስጠለውናል ምናን ልብሳችንን ማለት ነው ከዛ የሆነ ሰዓት ላይ ተነገረው ምናን አስወጣንና 3ነን 4 ልጆች ታመናበሽች አስወጣንና በቃ ራሳችንን አናቀም ምናን በቃ አስወጥቶን ውጪ ምናምን ነገር በጎች አሉት በግ ያሲዘና ቀንዱ ነው በጉ ሲመቶ ይፈረጥጣል ምናን እንዳትለቆ ነው የምትባለው ትመታለ በቃ ትሯሯጣለ ከዛ በቃ ደከመኝ ምናን ብለ ስለቀው ስትወርቅ ምናን አንስቶ ድንጋይ ይጭንባል አማል እንደዛ አ ማራመነ ድንጋይ ይጭንባል ምናምን ነገር በቃ እንደማንሆን አርጉ ስብርብር ያደርገናል በሳቅ በጫወታ በደስታ ባዘነ ባለፉት አመታት ስንቱን አሳለፍነ ስንት ደስ ታየነ
ስንታየን መከራ ሲፈራረቁብን በተራ በተራ